በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ ይህንን ዓለም ካለመኖር ወደ መኖር አምጥቶ የሚገዛ ቅዱስ ፈጣሪያችን የተመሰገነ ይሁን። በዛሬው ዝግጅት መርሃ ግብር ከዕለተ ትንሣኤ በኋላ ያሉትን ቀናቶች አስመልክተን ከዕለተ ትንሣኤ እስከ ዳግም ትንሣኤ በሚል ርዕስ የሚከተለውን ፕሮግራም ይዘንላችሁ ቀርበናል። ተከታተሉ። ከዕለተ ትንሣኤ እስከ ዳግም ትንሣኤ ባሉት ዕለታት በቅድስት ቤተ ክርስቲያናችን የሚፈጸመው መንፈሳዊና ሐዋርያዊ አገልግሎት ልክ እንደ መጀመሪያው የትንሣኤ ሥርዓት ሆኖ ይከናወናል። ከትንሣኤ እሁድ ጀምሮ እስከ ሳምንቱ እሁድ ድረስ የሚገኙት ዕለታትም ሰሙነ ፋሲካ ወይም የትንሣኤ ሰሞን እየተባሉ ይጠራሉ። የየራሳቸው ምስጢራዊ ስያሜ አላቸው። ስያሜያቸው በአጭሩ እንደሚከተለው እንመለከታለን። ሰኞ፣ የትንሣኤው ማግስት ለተሰኞ ጻተ ሲኦል ወይንም ማዕዶት ትባላለች። ይህችውም ጌታችን በትንሣኤው ነፍሳትን ከሲኦል አውጥቶ ወደ ገነት አሻግሮ ለማስገባቱ መታሰቢያ ናት። ማክሰኞ፣ ይህች ዕለት ለሐዋርያው ቶማስ መታሰቢያ ትሆን ዘንድ ቶማስ ተብላ ትጠራለች። የትንሣኤ ዕለት እሁድ ማታ ጌታችን በዝግ ቤት ገብቶ ለሐዋርያት ሲገለጽ ቶማስ ከእነርሱ ጋር አልነበረም። በመጣም ጊዜ ሌሎቹ ሐዋርያት ትንሣኤውን ቢነግሩት ሳላይ አላምንም ብሎ ነበር። በሳምንቱ እርሱ በተገኘበት ጌታችን በድጋሜ ለሐዋርያት ተገለጸ። ስለዚህም ይቺ ዕለት በሐዋርያው ቶማስ ስም ተሰይማለች። ረቡዕ፣ ጌታችን ከሞተና ከተቀበረ ከአራት ቀናት በኋላ ከመቃብር ጠርቶ ላስነሳው አልዓዛር መታሰቢያ ናት። በክርስቶስ ሥልጣን የአልዓዛር ከሞት መነሳትን አይተው ብዙ ሕዝብ በጌታችን ስላመኑ ዕለቲቱ አልዓዛር ተብላ ታሰባለች። ሐሙስ፣ ይህች ዕለት ከአምስት ቀን ተኩል በኋላ 5500 ዓመት ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ተብሎ ቃል የተገባለት የአዳም ተስፋው ተፈጽሞ ከነ ልጅ ልጆቹ ወደ ቀደመ ክብሩ ለመግባቱ መታሰቢያ ሆና የአዳም ሐሙስ ወይም አዳም ተብላ ትከበራለች። አርብ፣ የትንሣኤ እሁድ ስድስተኛው አርብ ደግሞ በክርስቶስ ደም ለተመሠረተችው ቅድስት ቤተ ክርስቲያን መታሰቢያ ትሆን ዘንድ ቤተ ክርስቲያን ተብላ ትጠራለች። ቀዳሚት ሰንበት፣ በሰሙነ ፋሲካው ያለችው ቀዳሚት ሕዝቡ ከአንዳንዱ በቀር ገበያ እንኳን ስለማይገበያይባት የቁራ ገበያ፣ የገበያ ጥፊያ ተብላ ትጠራለች። በቤተ ክርስቲያን ደግሞ ጌታችን በዘመነ ሥጋዌው በገንዘባቸውና በጉልበታቸው ላገለገሉት በስቅለቱ ጊዜ እስከ ቀራኔው ድረስ ለተከተሉት በትንሣኤ ዕለትም በሌሊት ወደ መቃብሩ ቱና አበባ ይዘው ለገሰገሱት በትንሣኤውም ጌታችንን ከሁሉ ቀድሞ ለማየት ለበቁት ሴቶች መታሰቢያ ትሆን ዘንድ ቅዱሳት አንስት ተብላ ትጠራለች። እሁድ ሰንበት፣ በዋናው ትንሣኤ ሳምንት የምትመጣው ዕለት እሁድ ማለትም ዳግማ ትንሣኤ ተብላ ትዘከራል። ጌታችን በትንሣኤ ዕለት ማታ በዝግ በር ገብቶ በቅዱሳን ሐዋርያት መካከል ተገኝቶ ሰላም ለሁላችሁ ይሁን በማለት ትንሣኤውን ሲገልጽላቸው ሐዋርያው ቶማስ አልነበረም። በኋላ ከሄደበት ሲመጣ ጌታችን እንደተነሳና እንደተገለጸላቸው ሐዋርያት በደስታ ሲነግሩት፣ በኋላ እናንተ አየን ብላችሁ ልትመሰክሩ ልታስተምሩ እኔ ግን ሰምቻለሁ ብዬ ልመሰክር ላስተምር አይሆንም፣ እኔም ካላየሁ አላምንም አለ። ስለዚህም የሰውን ሁሉ ይልቁንም የመረጣቸው የወዳጆቹን የልብ ሐሳብ የሚያውቀው ቸርነቱ ወሰን የሌለው የባሕርይ አምላክ መድኃኔ ዓለም ክርስቶስ ልክ እንደ መጀመሪያው ትንሣኤ ዕለት አበው ሐዋርያት በተዘጋ ቤት በአንድነት ተሰብስበው እንዳሉ በሩን ሳይከፍት ገብቶ ሰላም ለሁላችሁ ይሁን በማለት በመካከላቸው ቆመ። ቶማስንም ያመንህ እንጂ ተጠራጣሪ አትሁን፣ እነሆ የተቸነከሩት እጆቼና እግሮቼን የተወጋ ጎኔንም ናና እይ ብሎ አሳየው። እርሱም ምልክቱን በማየቱ በመዳሰሱ
ትንሣኤውንና አምላክነቱ እንደ ፍላጎቱ በመረዳቱ ጌታዬ አምላኬ ብሎ መስክሮ የክርስቶስን ትንሣኤ አመነ። የሳምንቷ ዕለት ሰንበት ትንሣኤ ምስጢር ለሁለተኛ ጊዜ ለሐዋርያት የተገለጠበት ዕለት በመሆኑ የትንሣኤው ሳምንት እሁድ ዳግማ ትንሣኤ ተብሎ ይጠራል፣ ይከበራል። ብርሃነ ትንሣኤውን የገለጸልን አምላካችን ለብርሃነ ዕርገቱም በሰላም ያድርሰን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኰት ወይሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወኩሉ ሰዓት አሜን። Thank you.